ከልጅነት እስከ ዕውቀት የትግልና የስራት ህይወት አንድም ቀን ደስተኛውኝ አላውቅ። እድሜም በሙሉ ህይወቴ በጥያቄ ውስጥ ነበረች። ስራ መስራት እየፈለኩኝ አልቻልኩም ነበር። አንድ ቀን የማላውቀው እንግዳ ነገር ገጠመኝ። የማላውቃት ሴት በአካል ካጠገቤ ሆና መልሳ ትሰወራለች። ለሊት ምናምን እየመጣች ነው፣ በቃ በህልም ምናምን እየመጣች በቃ እኔም ምንም ማድረግ የማልፈልገው ነገር ነው። በቃ ለምሳሌ አሁን እዚህ እንትን እዛ አክስቴ ጋር እያለሁ ከሆን በጣም ታክሲ ውስጥ እንትን ሲሄድ ምናምን፣ አሁን ታክሲ ላይም ሰርቻለሁ ትንሽ፣ ታክሲ ላይ እየሄድኩ ምናምን በቃ እንትን አጠገቤ ምናምን ነው ማያት፣ መታ አጠገቤ አያታለሁ። ስራ እየሰራው ምናምን የሚሰራውን ስራ ምናምን ሲዛባብኝ ነው ማየው። በቃ ይሁን እየሰራው ያለ ስታበላሽብኝ ነው ማየው። ከዛ ያ ሰው የሚሰራለት ሰው ይጣላኛል። በቃ መጥቶ እኔ ምንም ማድረግ አልችልም። በዛ ሰዓት በራሴ ጥፋት እኔ አውቄ አይደለም ያጠፋሁት። በዛ ሰዓት ማለት መኪና ላይ ሲሰራ፣ አሁን መኪና ላይ እየሰራው ሚቃ ምናምን እያስተካከልኩ ምናምን ማለት የሆነ እቃ ተሸውድብኝና አስታስረሳኛለች። ከዛ ያ እቃ ከዚህ እቃ ጭነን እንመላለሳለን ከአዲስ አበባ ወደ አርጆ ምትባል እዛ አካባቢ በአይሱዚ 2 ዓመት ሰርቻለሁ። እቃ ጭነን ስንመላለስ ማለት ነው ኩንታል ላይ ነው የሚተኛ ማለት ነው። ረዳት ማለት እህል ከተጫነ በኋላ ከእህሉ ላይ የሚተኛ ነው። በቃ ስራው ከላይ ነው። በቃ ረዳት ማለት ስፖንዳዊ ላይ ነው የሚሰራ ሁሉም ነገር የሚሰራ ረዳት ነው። በቃ በመኪና ላይ ማለት ነው። ሹፌር መንዳት ቢሆንም ስራው በጣም ጫና ያለው በረዳት ነው፣ በዛ በመኪና ላይ ማለት ነው። ከዛ እቃስን አሁን እዛ በምንጭንበት ሰዓት ቆሜ ነው እየቆጠርኩ ምናምን ማስተካከል። ከዛ እየቆጠርኩ ምናምን በመሀል መተት አዋራኛለች። ከዛ 50 ኩንታል የሚጭነው ከሆነ 45 ኩንታል ነው የሚጭኑት። ይሸውዱኛል እዛ ጋር ቆሜ በስነ ስርዓት ካላየው ይሸውዱኛል። ከዛ ስግር ስንገባ 5 ኩንታል ወይ 6 ኩንታል ጎሎ ነው የምናገኘው። ከዛ በጣም ይሄ አስቸጋሪ ነው። በቃ ይሄ እሷ ስትከተለኛ እሷ ያደረገችኝ ነገር ነው ይሄ። ከዛ ቀን በኋላም ሁሌም ትመጣለች። መጨነቄን ጀመርኩ። ማናት? ምንድን ነው ከኔ የምትፈልገው? ለምንድን ነው የምትከታተለኝ? ምን ማድረግ እንዳለብኝ አላውቅም። እኔን ማናገር ጀመረች። በእያንዳንዱ ሀሳቤ ላይ ትሳተፍ ጀመር። የማልፈልጋቸውን ነገሮች ሳላውቅ ከእሷ ጋር ሆኜ ሳደርግ እገኛለሁ። ጠራኛለች፣ እከተላታለሁ፣ እሄዳለሁ፣ የምታደርገውን አድርጌ እመለሳለሁ። ከዛ በቃ በጣም አስቸገረችኝ። አሁን ቡና ምናምን ታፈላለች፣ እሄዳለሁ፣ ታስቀምጠኛለች፣ እቀመጣለሁ፣ ቡና ታፈላለች። ከእሷ ጋር ቡና ምናምን ጠጥቼ እገባለሁ። ምን እንደሆነ አላቅም ነኝ። ከዛ ስገባ በቃ ቤተሰቦቼ ምናምን ስገባ ቤት በሱ በትንሽ ቅጽበት ውስጥ ነው እንደዚህ ይሄን ሁሉ የምታደርገው። አሁን 5 ወይም 10 ደቂቃ አይሞላም ይሄን ሁሉ የምታደርገው። ይህ ሰይጣን ስለሆነች ምንም እንትን ሰዓት ምናምን ገደብ አይኖራትም። ከዛ በቃ በጣም ታስቸግረኛለች። ይዛን ስትሄድ ይከተላታለሁ፣ እምቢ ማለት አልችልም። ሰው ትመስለኛለች፣ እሄዳለሁ። በቃ በዛ ሰዓት እሷን እንትን መቃረን አልችልም። ሰው ከመሰለኝ እሄዳለሁ፣ ጠራኛል፣ እሄዳለሁ፣ እከተለዋለሁ። አሁን በዛ ሰዓት ማለት ነው ጫት ምናምን ሲጋራ ለመድኩ። ይሄን ሁሉ ያስለመደችን እራሷ ነች እያጨሰች አሁን ሲጋራ ጫካ ውስጥ እሷን ለመሸሽ ነው ጫካ የምሄደው። ነ ማንም እንትን አይለኝም። እኔ በቃ ስራ እወዳለሁ፣ ግን መስራት እፈልጋለሁ። ግን ሁሉም ቦታ ካለች መሸሻዬ የትም አይሆንም፣ ጫካ ነው። በቃ ጫካ ሄድና ማለት ብቻዬን ላሳልፍ እስቲ ከራቀችኝ ብዬ ጫካ ስሄድ ማለት እዛ ሙሉ ፓኬት ሲጋራ እያመጣች ይሄን ጫት እያመጣች ከየት እንደምታመጣ ከየት እንደሚመጣ አላውቅም። ነ ስቅመውና ሳጨሰው ነው ማየው ራሴ። ከዛ በጣም ታስቸግረኛለች። በቃ አስቸግረችኝ እያጨሰች እየሰጠችኝ ታስጨሰኛለች። አጠገቤ ተቀምጣ ታስቅመኛለች። እየቃምኩ እያጨስኩ ቤት ስገባ ማለት ነው በጣም በቃ አባቴ በጣም እንትን አለ፣ ደነገጠ። ምክንያቱም እኔ ማጨስና አይደለምና አንድ ቀን ሲጋራ ሽታውን ማልወድ ሰው ነበርኩና በቃ ከዛ ያስደነግጣል። በቃ በሁሉ ቦታ ላይ ከዛ
ከቤት ሲፈልጉኝ ማለት ነው እኔ ጓደኞቼ ጋር በቃ ይሄድና እሷ ሲሸሽ ወደ ጓደኞቼ ሲሄድ እነሱ ምጫት እንቅማሉ ያጨሳሉ የትም መሸሻ የለኝም ስለዚህ ከነሱ እየተቀበልኩ እነሱ እየሰጡኝ አንድ ሳጨስ ያ እንትን ይያለኝ ያቃስተኝ ልቤን እንትን ይያለኝ በቃ እንደዚህ ይያልኩ አስለመድ ከዛ ጫካ ሄዶ ማለት ነው እነሱ ቲሸርት ያውልቃሉ ጫካ እንሄድና ወንዝ እንሄዳለን ጫካ ውስጥ ተቀምጠን ጫት ሲጋራ ያመጣሉ እዛ ምንም ምን ስራ የላቸውም ምን ሰርቶ እንደሚያመጡ ግን አላውቅም ነኝ በቃ በጣም ይገርመኛል በዛ ሰዓት ጫት ይሄ ሁሉ ዙ በዞርባ ይባላል እንደዚህ ተከምሮ ነው መጣ ሲጋራ ስንት ፓኬት ነው መጣ ከዛ እነሱን እየተቀበልኩ ማለት ነው ከነሱ እየተቀበልኩ አጨሳለሁ ቲሸርት ያወጣል ሲጋራው ሽታ ወደ ልብሳችን እንዳይመን ቲሸርት ያወጣል ጫካው ተቀምጠን ነው የምናጨሰው አንድ ፓኬት ያጨስኩ ከዛ በጣም በቃ ደከመኝ ስራም በቃ መስራት ብችልም መስራት አልቻልኩም ልቤ ያደከመኝ መጣ በቃ ሲጋራ ጠዋት ሲጋራ ነው ማታ ሲጋራ ነው ሶፊታል አላጨስም አልቀመም እየተደበኩ ነው ጫካ ለጫካ እየሄድኩ ነው ማጨሰው የሚቀመው ሰው ያቀመው እንደሚቀመው እንደማጨሰም ማንም አያውቅም ሰፈሩ ጻዩም ጫዋንም መስላቸው በቃ ምንም ሲያዩኝ በቃ ማጨስም እንትን ምንም አይመስላቸው እና ሰውም አያስወድ ሰው ማልወድም በቃ ሲጀመር ሰው መቅረም ምናምን አልወድም ቤት ይገባለው ብቻዬን ነው መቀመጠው በቃ ብቻዬን ጓደኞቼ ሲመጡብኝ እሸሻቸዋል ወደ ጫካ እዛ ይመጣሉ በቃ በተቻለኝ መጠን ከሰው መራቅ ነው ያስለመደችኝ ከዛ ከሰው እንዴት ርቄ ነው ከሰው ርቄ እንዴት ኖራለሁ ከሰው ርቆ መኖር በጣም ከባድ ነው አንድ ሰው ከሰው ጋር መኖር ካልቻለ በጣም በቃ ኃይለኛ ነገር ውስጥ ነው ያለው ማለት ነው ከዛ ስታስቸግረኝ ሲገባም ሲወጣም እሷው ነው በቃ ያላስ ሙከረችኝ ነገር የለም ከዛም ደግሞ ተሰወራለች በጣም ግራ ገባኝ ህይወቴ በሙሉ የምትመረኝ እሷ ነበረች ስራ መስራት አልቻልኩም እንድሰራም አትፈልግም በምሰራበት ቦታ ሁሉ ትከተለኛለች ስራዬን ታበላሻለች እና በሷ ላይ እየሰራው በጣም በቃ ስታስቸግረኝ አቆምኩት የጭነት መኪና ላይ ማስራት አቆምኩት ከዛ አይሩፍ አለ የቤት መኪና ማለት እዛው ማለት እሷ ተሸጠችና ወደ አይሩፍ ተቀየረች እሷ ላይም እየሰራው በቃ ሂሳብ ሲቀበል ከሰው ላይ አንዱን እየተቀበልኩ አንዱን ነው የሚያልፈው እሷ ትበሳ በዛ ቦታ ተቀመጥና ማለት ነው እሷን ያለፈው ሌላ ሰው ነው የሚቀበለው እንደዚህ ያረገችኝ ግማሽ በግማሽ ነው ሂሳብ ከሰው ላይ የሚቀበለው ማለት ነው ሰው ደግሞ ካልተናገር ካይሰጥም ሂሳብ መኪና ማለት በጣም አስቸጋሪ ነው በቃ አንተ አካፊ ካልወጣ ሰው እንካ ብሎ አይሰጥም እግዚአብሔርም ይፈራ ሰው ካልሆነ በስተቀር ማንንም ሂሳብ ያንተ ሂሳብ ቀርቷል ብሎ የሚሰጥ ሰው የለም ከዛ ስታስቸግረኝ በቃ በሄድኩበት ሁሉ ነው በቃ ተከትላኝ ምታስቸግረኝ ማለት ከዛ አስቸግረችኝ በጣም እየሰራው በቃ ይሄም አላዋጣልኝ ከዛ ትቼ በቃ አልሰራም አልቻልኩም ወደ ሀገሬ ልመለስ አልኳቸው ከዛ የተወሰነ
የሰራውበት ብር ሲሰጡኝ እሱን እጂ ወደ ሀገሬ ወደ መጥቶ ከተማ ተመለስኩ ማለት ነው። አሰሪዎች ይጠሉ አውቄ ማጠፋ ነበር የሚመስላቸው መፍትሄ አጣው የገዛ አባቴ እንኳን እኔን ማመናቃተው ከሷ ለመራቅ የማድርገው ጥረት ሁሉ አልተሳካም ከተማ ቀይሬ ለመኖር ወሰንኩ እሷ ግን በሁሉም ቦታ አለች ሸሽቼ የማመልጥ መጠጊያ ፈልግ ነበር ከየት ይምጣ ህይወቴ በፈተና ውስጥ ወደቀ አንድም ቀን የምፈልገውን ሰርቼ የምፈልገውን በልቼ የምፈልገውን ልብስ ለብሼ ኑር ያለውቅ እና አባቴ በዛ ሰዓት እንትን ኮንስትራክሽን ነው የሚሰራ ስራ አንድ ቦታ እየሰራ ሶስት አራት ቦታ ነው የሚወስደው በአንድ ጊዜ እሱ ላይ እየተሄደ ነው የሚሰራ ከዛ ከኔ ጋር ስራ አለኝ እኔ በዚህ በቃ ስትለምታስገረኝ እኔ ስራ መርሳ መርሳት አልችልም ስለዚህ አስተምረኝ አልኩት ስለዚህ እኔ ምንም ማስተምርበት ብር የለኝም አለኝ ከዛ በጣም ሲያስቸግረኝ በቃ ቀንስራ እንደሌለኞቹ ማለት ነው ይወጣሉ ቀንስራ ሰራለሁ ቀንስራ ሲሰራ አንድ ሳምንት ሲሰራ ማለት ነው ያንድ ቀን አይሰጠኝም አንድ ሳምንት ሙሉ ፈግቼ እንደ ሌሎቹ ከሌሎቹ በላይ ነው መሰራ ሁለት ሰዓት ነው መወጣ ጧት ማለት ነው ማታ እስከ ሰራተኛ ከገባ በኋላ ቃይ ሰብስቤ እንትን ይያልኩ 12 ሰዓት አንድ ሰዓት አንድ ሰዓት ተኩል ነው ቤት እንደርሰው ማለት ነው ስራ ይጨርሼ ከዛ እንደዚህ ይያልኩ የታክሲ ለምኝ ነው አንድ አመት ሙሉ እንደዚህ ይሰራ የታክሲ ጀለመንኩ ነው ከሱ ምሳሌ እሷ ተከትላኝ በጣም ተስለምትለኝ በቃ ይሄ የሷ ስራ ነው በቃ ይሄ በዚህ ሳ እዚህ መኖር አልችልም ብዬ በጣም አስቸገረኝ በቃ ከዛ በቃ እኔም ይሄን ሁሉ ሰራው ይሄን አመት ሙሉ ሰራው የቻልከውን ስጠኝና በቃ እንትን በለኝ አልኩት ልብስም ምንም መቀየር አልቻልኩም በቃ ልብስም መቀየርበት አጥቼ በጣም ልብስ አንድ ሰው እኔ በህይወቴ በራሴ ገዝቼ አንድ ልብስ ቅርብ ነው በቃ አሁን ነው ህይወቴ ከተቀየረ በኋላ ነው ልብስ መቀየር ከጀመርኩት እንጂ በህይወቴ አንድ ልብስ ለራሴ በገንዘብ ኖሮኝ ገዝቼ ለብሼ አላውቅም ልብስም ሆነ ጫማ ከሰው የሰው የለበሰውን እየለበስኩ ሰው እየተጠቀመውን እየተጠቀምኩ ነው እንጂ ምኖረው በራሴ የሆነ ነገር ገንዘብ ኖሮኝ ለራሴ ማደርገው ነገር የለም ከዛ በጣም ስታስቸግረኝ ገንዘብ ስለምነው በቃ ገንዘብ የለኝም ምን ሰርቼ ነው ገንዘብ የምጠይቀው ይለኛል ከዛ አረብ ትንሽም ምን ይሁን ስጠኝ ስራ መፈለጋ ይሆንልኛል ገንዘብ ስጠኝ ይለዋል ምንም በቃ አይሰማም አባቴ የምሰራውበትን ብር ስጠኝ ስለ አልሰጥም ስላልኝ ማለት ነው በጣም ተናድጄ ነበር በዛ ሰዓት ማለት ነው የተናደድኩበት ምክንያት አሁን በሄድኩበት ስራ ሰራ ማለት ነው እሱ እነት ሊኖረው ይችላል እነቱን ነው እዛ ላይ ከስሯል በዚህ በኔ ብዙ በአንድ አመት በሰራውበት ብዙ ከስሯል ምክንያቱም እኔ በስም ሰራበት ሰዓት ማለት ነው እንትን ባሬላ ሸከባለሁ ብሎኬት ምናምን ሸክላ ምናምን ድረድራለን እዛ ፎቅ ላይ ስንሰራ አራተኛ አምስተኛ ፎቅ እየወጣን እንሰራለን በዚህ ሰዓት እዚ ብሎኬት ሸክላ እንትን ልሸከም ሲል ባሬላ ልሸከም ሲል ከዋ ላይ እንትን ባሬላ ትይዛለች ከዛ ይዛለች ብዬ ሳነሳ ማለት ነው ትለቅና በጣም በቃ እንዳለ ሲሚንቶ እንዳለ መሬት ላይ ይደፋል ከዛ ብዙ ኪሳራ ውስጥ ነው የሚገባ ከዛ ብሎኬት ለማቀባበል በጣም ያስቸግረኛል ብሎኬት ሳቀብለው ከላይ ሁኔ ሳቀብለው ትቀበላኛለች ብዬ ሰጣት ብሎኬት እየተደፋ ብዙ ብሎኬት ኪሳራ ውስጥ ይገባል ሸክላዎች እንደዚህ ይደረድራሉ ሲል በጣም በቃ ታስቸግረኛለች ልስን እሰራለሁ ብዬ አሁን ልስን ላይ ይገባል ከዛ ልስን ሲል አሁን በማል መታ እንትን ትለኛለች ታሸውለኛለች ከዛ ወደ ሌላ ቦታ ነው የሚለጥፈው አንስቼ ምንም እኮ ሙያስ እያለኝ እኮ ነው የምታስቸግረኝ ሙያ አለኝ ግን ምንም ማድረግ አልችልም ሙያ ያለኝ እሷ ስታስቸግር ምን ማድረግ አልችልም ይሄ ሁሉ ምታረግኝ እሷ ስለሆነች በቃ በጣም ተናደድ ክፈለኝ ስለኝ አልከፍልም ማለት ምክንያቱም አልሰራም ምን ስራ ሰርተን የምትከፈል አለኝ ብዙ አስከስረኛል ስለኝ በቃ በጣም ተናደድኩ ከዛ እየለመንኩም ቢሆን ግማሽ አመት ደግሞ ቴክኒክ ጀምራለሁ ብዬ ኮንስቴ ወደ ትምህርት ቤት ጀመርኩ ከዛ 5 ኪሎ ሜትር ከከተማ ወጣ ይላል ትንሽ 5 ኪሎ ሜትር በጣም በእግር ከባድ ነው በክፍለ ሀገር ማለት ነው በጣም ይከብዳል በቃ ፀሐይ ያለ ጠራራ ፀሐይ ውስጥ መሄድ በጣም ይከብዳል ከዛ ትምህርት ቤት 5 ኪሎ ሜትሩን እየተመላለስኩ በእግሬ ነው የምማረው
ምንም ሚካፍለኝ ሰው ምሰጣኝ ሰው ስለሌለኝ በማር ይርኩ የሆነ ስራ ሳገኝ ውጪ ላይ እየሰራው እሱንም በታ ያስተጓገለችኝ አምስትም ብርም አምስትም ሳገኝ ኩምታልም ይሸከማል 50 ኩምታል 100 ኩምታል ሲሚንቶ ያወረድኩ በመኪና ላይ ከሰዎች ጋር በቃ እሱን ያወረድኩ ትምርቴን ትራንስፖርት ከቻለኝ ብዬ እንደዚህ ያልኩ ኮንስትራክሽን ገባውና ኮንስትራክሽን በትምርቱ ገባው ከዛ እሱም እንደዚህ ያርግ በቃ ጭንቅላት ውስጥ ምንም የማረው ጭንቅላት ውስጥ አይቀመጥም እዛም ማያው ሷ ነው የትም ሁሉም ቦታ በጣም መኖርም አልቻልኩም ከዛ ባለኝ አክስቴ ብር ሊካልኝ ነበርና በቃ ከዛ መንጀፍቃር ያውጣበት ብዬ መንጀፍቃር አወጣው መንጀፍቃር ሳወጣ ማለት ትምርት ቤት ሄዳለሁ ሲማር የምማረው ትምርት ምንም አይያዝም ምንም እንትና አይለኝም ከዛ ካንዴም ሁለት ነው የወደኩት ፈተናው ማለት ከዛ ሶስተኛው ላይ እንደምንም ማለት በቃ መኖር አልቻልኩም ብዬ በቃ እንደምንም እንትን ብዬ አለፍኩ በስንት ልፋት በሰበሰብኩት ገንዘብ መንጃ ፍቃድ ለማውጣት ወሰንኩ እሷ ግን በሱን ፈጽሞ ደስተኛ አልነበረች የተከተለች ታስጨነቀኝ ጀመር በፈተናም ወቅት አብራኝ ሆና ታሳስተኝ ነበር ወዴት መሄድ እንዳለብኝ አላውቅም መፍትሄ አጣው የሚሆን ከሷ በላይ ኃይል ያለው አካል ፈልጌ ነበር ግን ማንንም ማግኘት አልቻልኩም ነበር አንድ ቀን ግን እንደዚህ ሆነ ዛ አዲስ አበባ ሲገባ ማለት ነው በጣም በቃ እንትነ ተገላግያለሁ ብዬ አስቤ ነበር ወደዚህ ሲመጣ ማለት ነው ከዛ አንድ ቀን በገባውበት ቀን ማለት ነው ተንጭጣው ሲነሳ አጠገቤ ነው ያየዋት ምክንያቱም እኔ ምን በቃ እሷን ተገላግያለሁ ባልኩሳት እሷን ሳገኝ በጣም በቃ ገረመኝ ተበሳጨው በቃ ምንም ማረጋልጭ ውጪ ወጣ ቤት ሲገባ በቃ ፊቴ ላይ የምትደነቅ እሷ ናት በርኩበት ሁሉ የምትከተለኝ እሷ ናት ታክሲ ውስጥ ያዋራው ነው የሚሄደው ሰው እስከሚስቅብኝ እሷን ያዋራው ነው የሚሄደው ስወርድ ከታክሲ ላይ ትከተለኛለች ከዛ ስራ ፈልጋ ሄዳለሁ ማለት ከዛ በጣም ይያመኝ ይሄ መሞ አልቆመልኝ በጣም ማለት የጮጋራ ምናምን በጣም በቃ እንደመጣው ያመመኝ ጊዜ ለሊት ሲተኛ ይቅልፈልኝ እንደዚህ ፈጥጨ እሷን ነው ያየው ማድረው አጠገቤ ነው የምተኛ እሷን ያየው ያዋራው ነው ማድረው ለሊቱ መብሉ ማለት ነው ከዛ በተወሰነ ሰዓት አንድ ሰዓት ወይ ሁለት ሰዓት ነው የምተኛው እሷ ስተኛ ማልፈልገው ነገር አድርጌ ነው ማየው ማገኘው ራሴን ከዛ በጣም ደከመኝና ካቅሜ በላይ ሆነ ከዛ የሰዎች ሲናገሩ ማለት ነው እንደዚህ ቸርች አለ ስንሉ ሰማሉ ከዛ በቃ ግን አልወድም ምን ያረግልኛል ጴንጤስ ይባል አልወድም መንገድ ላይ ሲሄዱ ወረቀት ሲሰጡኝ እኮ ወረቀቱን የቀደርኩ በጥፊ ያልኳቸው ነው የሚሄደው መንገድ ላይ የሚያገለግሉትን እያሰደብኳቸው እየተማታው ነው የሚሄደው እኔ እንደዚህ ሆኜ እንዴት ነው እንደዚህ አይነት ነገር ውስጥ የምገባ በቃ ከዛ ግራ ገባኝ ከዛ በቃ ግን አልቻልኩም ለሊቱን ሙሉ ቀድም ለሊቱን ሳይሆን እንቅልፍ አይተኛም አንድ ሰዓት ቢመተኛ ሰዓት እንደዚህ ከሆንኩ በቃ እንዴት እኖራለሁ በቃ እኔ መኖር አይገባኝም ብዬ ስንት ቀን መኪና ስር ገብቼ ከመኪና ስር ሰው እንትን ይብሎኛል እያወራው ከሷ ጋር እያወራ ዘብራ ማል ደርሼ መኪና ጠገብ ደርሰውን ሰው እየወረወረኝ ነው የሚመለሰው የት መሸሸት አልቻልኩም በቃ እሷን መሸሽ ማለት በቃ እንደ ሌላ ነገር ነው የሆነብኝ እኔ በቃ መኖር እየገባኝ መኖር ያልቻልኩ ሰው ነኝ ኑሮ ምን እንደሆነ እያወቅኩ ግን መኖር ያልቻልኩ ሰው ነኝ ገንዘብ እንዴት እንደሚመጣ እያወቅኩ ገንዘብ መፈለግ የማልችል ሰው ነኝ እንዴት እንድኖር በቃ አልቻልኩም ከዛ በቃ እንደኔ አይነቱ ሰው መሞት አለበት ይላል ስንት ጊዜ ታክሲ መኪና ስር ገባል ይህ ምን እንደሚያድነኝ አላውቅም በቃ መኪና ስር እየገባ ታክሲ ስር እየገባ እድናለሁ በቃ ግን አልቻልኩም ሌሊቱን ቀኑን ሁለት ወር ሙሉ ስቃይ ነው የሆነብኝ በቃ ሌሊቱን እሷ እያሰቃየች ታክሲ ውስጥ እያዋራች በሚሄድበት ቦታ ሁሉ እየነገረች እንዴት በቃ እኔ እሷን መሸሽ አለብኝ ብዬ የወንድሜ ሚስት አለች ከዛ ትናንሽ ህፃናት አሉና አንዱ በጣም በቃ እንትን ነው
ከመወለዱ እንትን ነው በቃ ማያወራንም አይናገር ነው ከዛ እንደዚህ እንደዚህ የሚባል ቸርች አለ አዲስ ይከፈታል አሉኝና ሆሊ ስፒሪት የሚባል አዲስ ቸርች የሚከፈታል አሉኝና አብረን እንሄዳለች ከዛ እኔ አልሄድም ብዬ ተቃወምኳት ምክንያቱም እኔ ቸርች አልወድማ እንጤ ሲባል አልወድም ሲጀመር እነሱ ጋር ያረፍኩት ራሱ በጣም በቃ እንጤ አልወድም ግን ከዛ ይገላገላለሁ ብዬ እንትን ብዬ ነው የመጣሁት እዚህ በቃ ልገላገል ብዬ ነው የመጣሁት ግን እዚህ ማልደረ አልቀረልኝም እዚህ ስገባ ከዛ እሷ እንሄዳለን መሄድ አለብን ልጄ ይሄ ይደን እሱን ይዘን ሄደን ከተፈወሰ እግዚአብሔር ካየው ይዘን እንሄዳለን አለች ከዛ በቃ እኔ ውስጤ እየተቃወመችኝ በቃ አትሄድም እያለችኝ በቃ ውስጤ በጣም ይቃወመኛል አትሄድም ምናምን እያለችኝ ታምላ ልሰኛለች ልብስ ለብሼ ሶስት ጊዜ ለብሼ አወጣሁት ከዛ በመጨረሻ መሄድ አለብኝ አለች እሷ እንሄዳለን እንጂ ስትለኝ ከዛ በቃ እሺ በቃ እንደምንም በቃ ልጁን እዛ ድርሰልሽ ወጣለሁ ብዬ ነው ከሷ ጋር የመጣሁት ከዛ ልጁን ይዘን ስንመጣ ከዛ የተቀመጥነው በዳር በኩል ነው በጥግ አለ ነብይ በሚያገለግለው በጎን በኩል እዛ ጋር በሁለተኛው ወንበር ላይ የተቀመጥነው ወደ ውስጥ ገብተን ማለት ነው ከዛ እንደዚህ እንደሊ ሰው ሁሉ ሞልቷል ቸርቹ ምንም አይታይም በቃ ሰው ሁሉ ዘይ ሞልቶ ቸርቹ ውስጥ ማለት ነው የተቀመጥኩበት ቦታ ላይ ያገለገለ ያለ ማለት ነው በቃ ልጁን ማስቀመጥበትና እሷ ብትቀበለኝ ይጣፋ ነበር በቃ ልታስጠፋኝ በቃ አሁን አልቻልኩም ውስጤ እንትን ልብ እየመታ በቃ ነፍሴ የምትወጣ እየመሰለኝ በቃ ድንየውን ድንግትግት ብዬ በቃ ያለሁት ቦታ ራሱ ግራ ገባኝ ወንድ ላይ ያለ መንፈስ አለ ዘመኑን ይሻለው ይላል እድሜውን ይሻለው ረፍት የለውም ለሊት ረፍት የለውም ቀን ረፍት የለውም የውለት ሰው እስኪመስል ጭንቅላቱ ይከብዳል የብደት መንፈስ ወጣጆና ናውጣ ኢየሱስ ያው ከእግሩ ጀምሮ ሆዱ ላይ አንገቱ ላይ ዘንዶ ነው መመለከተው በሉት በሉት በኢየሱስ እዩ ተበላ እዩ እንደ እባብ እንደ ዘንዶ አዎ እንደ ዘንዶ ተለበል መሰስ ምላስ እንዴት ነው አንተ እባብ አ አሳይ ያው ዘንዶ እኮ ነው እንዴት ነው ምላስ እየተመሰስ እየርክ አካሄድን ምላስ እንዴት ነው? ምላስ እንዴት ነው? አሳይ አያችሁት የብዙ ህዝብ በረከት ያዘ ነው አሁን ይወጣል መተተፈረሰ ሁለተኛ የመጨረሻ ሄድ ማነው ስም ሸምሰዲን እግዚአብሔር ይወድሃል ራስ አናኒ በኃይል ያማሃል እንዴት ነው የሚሆነው ለሊትም ቀንም ረድተው ያማሃል አልተኝ እንጂ ሌላ ድምጽ መጥቶ የሚያወራሃል ምንድነው ለሊት ያስቸግረው ምን ይላል የማልፈልገው ነገር ነው የሚያሰኝ በጣም ያስቸግረኝ አይደለ ሌላ ያዋራሃል አላሪ መንገር ላይ የሚየቅ ድምጽ ሰማለ አትፈልግም ያንን እንግዲህ አው የክራሴ ጋር ይያለ ትሄዳል አንዳንዴ ደግሞ ስደብ ይላል ስድብ ቃል ይመጣባል እኔን ተመልከታኝ እስቲ
and ተመሳሳይ ሴት ተመሳሳይ ሴት ወደ ምንይታ ተመጣለች ና እቺ ሴት ታዋራሃለች ለጓደኛ ታዋራለ ቀን ግን የለች በተደጋጋሚ ተመጣለች የላት በተደጋጋሚ እቺ ሴት ወደ አንተ ተመጣለች አንድ አይነት ሴት ነው የምትመጣው አ በየሰጥ ግዜ ነው በየቀኑ ነው በየቀኑ ነው ሁሉ ግዜ ነው ሳልተኛ በፊት ግዜ ነው ከሰዓት ተኝታ አሁን ቅርብ ቀን ከሰዓት ላይ አፍተሩ ላይ መጣ እሷ መጣለች አ አው በጣም ያስቸግራል 8 ሰዓት ላይ መጣ ማለት ነው እርከሰት ካንተ ጋር አረገች ክፉ ነገር ካንተ ጋር አረገች ስለዚህ ልክ እንደዚሁ ባሌ ነህ አንተ ባሌ ነህ ትላለች አግብቻለሁ ትላለች እጭኮ እጭ የጥልቅ መንፈስ ነች እጭለማ መንፈስ ነች ሸምሰዲን ሰላም ነህ ሆይ ማን ነው አባትህ ያሲን ሸምሰዲን ያሲን ዛሬ ኢየሱስ የሚባለው ጌታ ነጻ አወጣ እጅን ወር ላይ ዘርጋው እስቲ እኔ ምለውን በልሲ ጌታ ሆይ በልሲ እወድሃለሁ ዛሬ የህይወቴ አዳኝ አድርጌ አዳኝ አድርጌ እቀበላለሁ አምናለሁ ሰይጣንን ዓለምን ክጃለሁ ታንክ ዩ ሎርድ ጂሰስ ናሽን ዘ ከዚህ በኋላ አንተ ሰይጣን አሳዳጅ ትሆናለህ አሜን ዘይት ላፈስብ ነው ሸምሰዲን ሸምሰዲን ያሲን በሳ ወንጌል ይዞ ይወጣል ወንጌል ይዞ ይወጣል እሱን ቃት ተሸከማለ ሸምሰዲን እሱን ታገለግላለህ ከዚህ በኋላ ያቺ ሴት አትመጣ ትልቅ ሰው አረጋሃለሁ ትላለች አው ከኔ ጋር ቆቅ ብዙ ነገር ሀብት ሰጣሃለሁ ትላለች አው በጣም ነው የምታስቸግር አረለ ታወራሃለች አንዳንዴ መንገር ላይ እንኳን በመንገር ይርቅ ብልጭ ብላ ትመጣና ትጠፋለች አረለ አየዋት ብለህ ስትከተላት የለችም የለችም ይሰማል ምነግራችሁ ይሰማል ምነግራችሁ ተመጣለች መንገር ላይ ትታየዋለች እቺ ስፒሪት ነው በሴት መልክ የሚመጣ ሀብት ሰጣለሁ ትላለች አንዳንዴ ወርቅ ምናምን ሰውነቱ ላይ አርጋ አያለሁ አርለ አው በጣም አርለ የቴቱ ጋር ነው የምታረገው በጣም አብታም መኪና ሰጣለሁ ብር ሰጣለሁ በጣም በቃ ታስቸግረኛለች ምን ሰጣለሁ ትላለች መኪና ብር የፈለከው ነገር አድርግልሃለሁ ምን አድርግልኝ ነው የምትልሷ የማልፈልገውን ነገር እንደምሰራል ምታስገድድ እኔን አርክ ከኔ ጋር አብረተኛ ዘሙት ትላለች ከኔ ጋር ሁን ትላለች ከዛ በኋላ ሀብት ሰጣለሁ ትላለች ገንዘብ ሰጣለሁ ትላለች አው በጣም ሌላስ ምን አረጋለሁ ትላለች ታስቸግረኛል ለሊትም ቀንም በቃ እኔን ትላለች በመሄድበት ሁሉ ትከተለኛለች በጣም የሚገርም ነገር ሴቶች ያስጠሉሃል ግን እኮ አንተ ሌሎች ያስጠሉሃል አትወድም አልወድም ጓደኝነት ሲጀምር አትፈልግም አልፈልግም አንዳንዴ ይሸጥዋል ሁሉ አትፈልጋቸው ሴቶች ይሸጥዋል አትፈልጋቸው ዛሬ አንድ ነገር ነግራለሁ አሜን ያሲን ማን ሸምሰዲን ያሲን አሜን ይህ ካንተ ከዚህ የጥልቅ መንፈስ ከዚህ የጥልቅ መንፈስ 40 ሺ መንፈስ ነበር ላይው ላይ ነበር 40 ሺ መንፈስ the heaven of queen የምትባል የጠረፏ ንግስት ምትባል ስፒሪት ነች ይህንን ለማይታያቸው ማብራራት አልችልም ግን ሰማችሁት ሸምሰዲንን ትታየዋለች አብራው ተኛለች አንዳንዴ ቀን ደግሞ ትመጣና ትታይህና ትጠፋለች አይደለ መንገድ ላይ ትታያለች ከሷ ጋር እያወራ ነው የሚሄድ መንገድ ላይ እያወራችሁ ትሄዳለን ትንሽ ስቆይ ደግሞ የለችም ታክሲ ውስጥ የሆነ ነገር ላይ ሁሉ አለቻን ሁሉም ቦታ ትከተላለች በሁሉም ቦታ ነው የምትከተለው የት ስትሄድ ትምርት ቤትም ስትሄድ እዛም ትከተለኛለች እሺ በስራ ቦታም ትመጣለች እሺ ስራ ብዙ ጊዜ ስራ ሞክራለሁ ስራ አላገኝም ስራ ቦታ ስሄድ ታባረኛለች እዛ ስሄድ በቃ ትቼ ገባለሁ ትተ
ስራ ግንጨ ስራ ትቼ ገባለሁ በቃ ስራ ግዳ ስራ አንተ እኔ ነኝ የምሰጥ እኔ ማኑር ትላለች አዎ በጣም ቆንጆ ነች አዎ በጣም በጣም ታምራለች አይደል አዎ ሰማችሁ አይደል እግዚአብሔር ፈጥቷል ሸምሰዲን ያሲ ከዚህ በኋላ እንደዚህ ከባድ የሆኑ የጥልቅ መናፍስቶች ቀለበት ሁሉ ይዛ ያለው ይገርማል አ ቀለበት አሳያለች አው ታሳያለች እጅ ላይ እንዲህ ለማድረግ እንዲህ ቀለበት ስታደርግልሃል አይደል ታጠልቅልሃለች በየጊዜው በጣም እኮ ይገርማል ይሄ የመናፍስ ኪዳን ዲሞኒክ ሆነ ኮቨነንት ኢየሱስ የሚባለው ጌታ ለጻውቷል የዘንዶ መንፈስና ከየጠረፏ ንግስት ከአርባ ሺህ መናፍስት ነው ይዘጻ ያወጣኝ በዛ ሰዓት እግዚአብሔር ማለት ነው ከአርባ ሺህ መናፍስት በቃ ማለት እንደ እባብ ነው መሬት ላይ ተስቤ ምናምን ነው እንትን ያልኩት ልታዩን ትችላላችሁ ብዙ ሰዎች ሊያዩ ይችላሉ እንደ እባብ ነው በቃ መሬት ላይ እየተፋቀቀ የሄድኩት ምክንያቱም ምን እንደሆነ እኔ አላውቅም በዛ ሰዓት ከአርባ ሺህ መናፍስትና ከጠረፏ ንግስት ጠረፏ ንግስት ማለት ከቲ ኢጻንነት ያንስታ የተከተለችኝ የመጣች ማለት ነው በቃ በጣም ይስተሰግረኝ ነበረችው የጠረፏ ንግስት ነው የምትባለው እዛ ጋር ስትወጣልኝ ማለት ነው ጸልይልኝ ከዛ ሲጸልይልኝና ከዛ እንትኑ አጋንንቱ ወጥቶልኝ ከዛ ሲነሳ ምን እንደሆነ አላቅም ነኝ ከዛ በኋላ ዳለ ጭንቅላት ባዶውን ነው ያገኘሁት በዛ ሰዓት ሚከብደኝ ነገር ጭንቅላት የሰውሰው እስከሚያክል ድረስ ነው ታክሲ ውስጥ ምን ውስጥ እየሄድኩ እያለቀስኩ የምሄደው መከመንትን ማያዛቅቶኝ ማለት እንቅላቴን እየገፋኝ ወደፊት እየወደኩ ነው የምሄደው ከዛ እንደዚህ ይሆን በቃ ግራ ገባኝ ውስጤ ደስታ ነው የሚሰማኝ በቃ ከዛ ስነሳ ደስ አለኝ ልቤ ምናምን ምንም ድንጋጤ የነበረው ውስጤ ምንም ድንጋጤ የለም ጭንቅላቴው በቃ ተስተካከለልኝ ጭንቅላቴ ባዶ ነው ከዛ ነብይ ታምራት ከዛ ሰላም ነብይ ስለው ሰላም ነብየው አቅፎኝ ምናምን ከዛ ደነገጥኩ በቃ ምን እንደሆነ ራስን አይሱን አይቼ ነው በቃ የቀረውት ምንም ማለት አልቻልኩም በዛ ሰዓት ከዛ ሰላም ይስለኝ ሰላም ነው አልኩ በቃ ከዛ ከጠረፏ ንግስትና ከአርባ ሺ መናፍስትና ከዘንዶ መንፈስ ነው ነፃ ያወጣ እግዚአብሔር ብሎ ከዛ ሲለኝ በቃ በጣም ነው በቃ ደስ ያለኝ ምን ብዬ እንደምገልጸው አልቻልኩም በቃ ሷላት መልስ ጠፍታለች መማር የምፈልጋቸውን ማራለሁ ልብሴን እቀይራለሁ ደስተኛ ነኝ ክርስቶስ በአዲስ ህይወት ሰጥቶኛል ተለውጫለሁ ከጎኔ የነበሩ ሰዎች እግዚአብሔር ይባርካቸው ስለጌታ ማለ ምን ማወራው አለ ካለበት ቁጥ በቀር ከፍቅሩ በቀር
የተማረ ሰው ብዙ የተተወለት መተላለፋት ያት ወይተረሳችለት አንተም ቢያመሰግን ቢልስ ኮምበስከና አሳነሰብን ጂመቼ ደሳነ የተማረ ሰው ብዙ የተተወለት መተላለፋት ያት ወይተረሳችለት አንተም ቢያመሰግን ቢልስ ኮምበስ አሁን ሰላም ነስለኝ በቃ ደስታ ነኝ ምንም በቃ ሰላም ነኝ በቃ ወዲያውኑ ምግብ የከለከለኝ ማለት ሁለወር ሙሉ ምግብ ማልበላው ምዘጋኝ ምግብ በቃ መብላት ጀመርኩ አሁን ማጣለፍ ጀመረ ምግብ ማለት ውስጤ ከዛ እንቅልፍ በቃ ለሊት 2 ሰዓት ተኝቼ ጠዋት 2 ሰዓት ከኬቲን በቃ ኬት እንደተነሳው ነው ግራ የገባኝ በቃ እንቅልፍ የስንት አመት የተኛው ነው የመሰለኝ እንቅልፍ የተኛው ነው ግራስ ከሚገባኝ ድረስ እግዚአብሔር ብዙ ነገር ነው በህይወቴ ያደረግልኝ። እሺ ከዛ በኋላ ማለት ነው ከዛ 12 ሰዓት ተኝቼ 2 ሰዓት ሲነሳ በቃ እንዴት እንደሆነ ራሱ ግራ ገባኝ። ምክንያቱም እኔ እንደዚህ ይሆናል ብዬ በህይወቴ አስቤ ማላቆ ነገር ነው ማለት ይሄ ለኔ ይሄ ማለት በጣም ከህይወት በላይ ነው ይሄ ትልቅ ነገር ነው ለኔ። እኔ ምግብ ሁለት ወር ሙሉ ሰው ምግብ ማይበላ ምግብ ሲበላ እንደዚህ እንት እንደጋግሜ ስበላ በጣም በቃ አፕታይት ኬት እንደበጣ ነው ይገርመኝ እስከሚገርመኝ ድረስ ነው የበላሁት ይረፍትም ያገኘሁት ምን ብዬ እንደምገልጸው አላውቅም እግዚአብሔርን በቃ በጣም ከማይቻለው ነገር ወደሚቻለው ነገር ነው ያመጣኝ እግዚአብሔር እኔ ምን ብዬ ህይወቴን መግለጽ በጣም ይከብደኛል እኔ ማለት በቃ መሞት እየተገባው መሞት ይገባኝ ነበር በዛ ሰዓት በቃ ማመስገንም ፈልገው በመጀመሪያ ለረዳኝ እግዚአብሔር በጣም አመሰግናለሁ በህይወት እንዲቆይ ያረገኝ እግዚአብሔር በቃ ምን ብዬ እንደምገልጸው አላውቅም በጣም አመሰግናለሁ እግዚአብሔር በህይወት ቆይቼ ይሄን እንዳይ ያረገኝ እግዚአብሔር እሱ ከምንም በላይ ነው ከምንምና ከማንም በላይ ነው በቃ ትልቅ ነው እግዚአብሔር ስለዚህ እግዚአብሔርን በጣም አመሰግናለሁ ለዚህ ህይወት ለዚህ መሳካት ላበቃኝ እግዚአብሔር ክብርና ምስጋና በዙፋኑ ላይ ይሁን ለእግዚአብሔር በመቀጠል ለነቢይ ታምራት በቃ በጣም ምን ብዬ እንደምገልጸው አላውቅም ነቢይ ታምራት ማለት በጣም ትሁት ሰው ደግና በቃ ለሰው አሳቢ ሰው ነው በቃ ምን ብዬ እንደምገልጸው አላ በቃ እኔ በጣም ይከብደኛል እሱ ማለት በቃ እኔ በቃ ለዚህ እንዲደርስ ከእግዚአብሔር ቀጥሎ እግዚአብሔር ለኔ የሰጠው ትልቁ አባቴ ነው እሱ ማለት ለኔ ነው ነቢይ ታምራት ማለት በቃ እግዚአብሔር እንዲያሳድገኝ የሰጠኝ አባቴ ነው ማለት አባቴ ነው እሱ አባቴ ነው በቃ ምን ብዬ እንደምገልጸው አላውቅም እዚህ ደርሼ ይሄንን እንዲያይ ያደረገኝ ከእግዚአብሔር ቀጥሎ በጣም ነው ማመሰግነው በሚፈልገው ነገር ሁሉ ላይ ይደግፈኛል በቃ ምን ብዬ እሱ በጣም ነው አስቢ በቃ ምን ብዬ እንደምገልጸው በጣም ይከብደኛል እሱ እግዚአብሔር በቃ ትልቅ ነገር አርጎልኝ እግዚአብሔር በቃ እሱን የሱን አገልጋይ ሆኜ ማገልገል እንፈልገው በቃ የእግዚአብሔር አገልጋይ ሆኜ በቃ ሆሊ ስፒሪት ውስጥ ማገልገል ነው የምፈልገው እኔ ምን ብዬ እንደምገልጽ አላውቅም ብዙ ነገር ነው ያረጉልኝ በመቀጠል አክስቴን በጣም አመሰግናለሁ ለዚህ እንዲደርስና በጣም ብዙ መከራዎችን ያለፍኩት እሷ ስትረዳኝ በጽናት ያበረታታችኝ ያጽናናችኝ እና ለሁለቱ አክስቶች በጣም አመሰግናቸዋለሁ በመቀጠል እዚህ ላለው ወንድሜ በጣም አመሰግናለሁ እግዚአብሔር ከአቅሜ በላይ ነው እግዚአብሔር ረኛ ነው አባት ነው ደጋፊ ነው በቃ በጣም ነው ከብደኝ በቃ በመጨረሻ ይሄን ቪዲዮ ለምትመለከቱ ቤቱ ናችሁ በቲቪ የምታዩ በተለያዩ ቦታው ናችሁ የምትመለከቱ እግዚአብሔር ታማኝ ነው እግዚአብሔር ረዳት ነው እግዚአብሔር አክብሩት ያከብራችኋል እግዚአብሔርን ውደዱት ይወዳችኋል ከእግዚአብሔር በላይ ታላቅ የለም ከእግዚአብሔር በላይ ታማኝ የለም በቃ እግዚአብሔር ብዙ ነገር ያደርግላችኋል ከኔ በላይ የተቸገረ ብዙ ወጣቶች ሊኖሩ ይችላሉ ግን እግዚአብሔርን አምናችሁ ተቀብላችሁ ኢየሱስ ክርስቶስን ወደ ልባችሁ ወስዳችሁ እንደኔ ሰላም ታገኙ ብዬ ማጸናቸዋለሁ ባላችሁበት ሁሉ
እንደኔ ሱስ ውስጥ የነበራችሁ ብዙ መከራ ያሳለፋችሁ እግዚአብሔር ዛሬም ቤቱ ክፍት ነው ለእናንተ። እግዚአብሔር እጁ ዘርግቶ ይቀበላችኋል። እኔ ወደፊት መሆን የምፈልገው አገልጋይ ነው መሆን የምፈልገው። በቃ እግዚአብሔር ማገልገል እንደኔ ላሉ ለተቸገሩ ወጣቶች መፍትሄ መሆን ነው የምፈልገው። ከእግዚአብሔር በታች ማለት እሱ እንዳረገኝ ማገልገል ነው የምፈልገው። እግዚአብሔር ዳችሁ፣ እግዚአብሔር ባርካችሁ። በመጨረሻ የኤፍሬም አለሙን እረኛዬ ነው የምለው መዝሙር ጋብዣለሁ። አመሰግናለሁ። እግዚአብሔር ተባረከኝ። የሰው ልጅ ከእንደዚህ አይነት እስራት ሊያወጣ የሚችል ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ሕያው ነው። አሜን። ስሜ ምስራች ዘሪሁን ይባላል። የጠረፋ ንግስት ዶክመንተሪ ላይ በመሪ ተዋናይነት ሰርቻለሁ። ያው ዶክመንተሪው እንደምትመለከቱት ምን ያህል የመንፈስ አሰራር ሰው ልጅ ላይ እንደሚጫወትና ምን ያህል ኪሳራ ህይወት እንዲኖረን እንደሚያደርግ ነው። ከዛም ደግሞ እግዚአብሔር በጣም ፈዋሽ እንደሆነና ከብዙ ነገር እግዚአብሔር እንደሚታደግ የምናይበት ዶክመንተሪ ነው። እውነት ለመናገር ካራክተሩ ያው እንደ ካራክተር ከባድ ካራክተር ነው። በጣም የትወና ብቃት ባይጠይቅም ግን ጭንቅላት ማሳመን የሚጠይቅ ስራ ነው። ምክንያቱም ያው እንደምናውቀው ከባድ ነው አጋንንት መስሎ መስራት፣ መንፈስ ሆኖ መስራት ማለት ነው። ታሪኩ በጣም መልእክት ያለው ታሪክ ነው። ምክንያቱም ሰው ከእንደዚህ አይነት ስርዓት ነጻ ያወጣበት ታሪክ ስለሆነ እግዚአብሔርንም ያስከብራል፣ ደን ደግሞ ለሌሎች ትምህርት ይሆናል። አንዳንድ በእንደዚህ አይነት መልኩ የሚሰቃዩ ሰዎች መንፈስ እንደሆነ እንኳን የማያውቁ ሰዎች ሊኖሩ ይችላሉ። ስለዚህ ለእነዚህ ሰዎች መንፈስ እንደሆነና እግዚአብሔርም ደግሞ በዚህ ይከብራል። ለዛም ነው እንደዚህ አይነት ከባድ ካራክተር ይዤ የሚሰራው። ለዛ ማስተላልፈው መልእክት በመጀመሪያ ደስተኛ ነኝ እዚህ ዶክመንተሪ ላይ በመስራቴ። ምክንያቱም እግዚአብሔር ምን ያህል ፈዋሽ እንደሆነና አዳኝ እንደሆነ የሚገልጽ ዶክመንተሪ ስለሆነ ማለት ነው። እና ሌላ ማስተላለፍ የምፈልገው በእንደዚህ አይነት ስቃይ ውስጥ ላሉ ፈዋሽ የሌለም የሚመስላቸው ወይም ከእንደዚህ አይነት ችግር መውጣት የማይችሉ ለሚመስላቸው ሰዎች እግዚአብሔር ፈዋሽ ነው፣ ከእንደዚህ አይነት ነገር ያድናል። ስለዚህ ወደ እግዚአብሔር መጠጋትና መቅረብ እንደሚችሉና መፈወስ እንደሚችሉ። አመሰግናለሁ። Don't know. Rain, I ain't blowing some more.
አንበሳ ከደብ ስታጠርፈው እያላንተ ማናስተዋሻለሁ ገበታን አዘጋጀህለት ንግስናን አንተ ስታነግሶ ባይዘምር ይገርመኝ ነበረ የኔ ታሪክ እንደ ዳዊት አለ samaren ka gnyo konyo arnyai sedatetga makem pocho tela serponye enora leo tela niye samaren ka gnyo konyo arnyai sedatetga makem pocho tela serponye enora leo tela niye samai wede kepenyeta endatel zemer negeta tetrine yesu yaregeni lelela mahona katni kenati mahsen jemro yeleye zemer nimlo admi lesu sefchallo samelke us zemer norallo Jesus, and he's in. And I'm from the world.